መረጃን ከምንጩ አጣርተን በመቅዳት በመርከቡ ጭነን ወደቡ ለመግባት ሁሌም እንጥራለን ለአድማጮች እርካታ። ብራችን አያልቅም አንዝልም ላፍታ፣ መች ይጎርልብናል ዛሬም ከነጎዲያ። መረጃ አድራሾቹ ኖህ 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 የኖህ ሚዲያ። አድማጮቻችን፣ የዛሬ መግቢያችንን ቀደም ሲል በቋጠርናት አጭር ስንኝ ጀምረናል። ሰላምታችንንም አልዘነጋንም። የከበረ ሰላምታችን በያላችሁበት ይድረስ ብለናል። ውድ የኖህ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ኖህ ሚዲያ የጸጥታው ምክር ቤት በትግራይ ዙሪያ ተወያይቶ የተፈጠረውን አስገራሚ ነገር የምናሰማችሁ ይሆናል። የሩሲያ አስደንጋጭ ማስጠንቀቂያ ለአሜሪካ የሚል መረጃም ይዘናል። ይህንንም ከኛ የምትከታተሉ ይሆናል። በቆይታችሁ አስደሳች ዜና በክቡር ዶክተር አርቲስት ጥላሁን ገሰሰ ዙሪያ የሚል መረጃ ይዘናል። እንዲሁም አስገራሚና ለማመን የሚከብድ በትግራይ አክሱም ቄስ ነኝ ብሎ በሚዲያ የወጣው ግለሰብ ሚስጥርም በኖህ ሚዲያ በቆይታችሁ የሚደመጥ ይሆናል። ታዲያ በቆይታችሁ በሚዲያችን የሚለቀቁ መረጃዎችን ላይክ፣ ኮሜንትና ሼር በማድረግ ለወዳጅ ለጓደኛ እንዲያዳርሱ፣ ለቤተሰባችን አዲስ ከሆኑ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቷን በመንካት በኖህ ሚዲያ የሚለቀቁ ትኩስና ወቅታዊ መረጃዎችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። ከኖህ ሚዲያ ጋር አብራችሁ ሁኑ። ወደ መጀመሪያው መረጃ እናልፋለን። የጸጥታው ምክር ቤት ስብሰባ ያለ ስምምነት ተጠናቀቀ። በአየርላንድ ጠሪነት ትናንት ማምሻውን በኢትዮጵያና ኤርትራ ላይ ጫና ለማድረግ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ያለ ስምምነት መጠናቀቁን ዲፕሎማቶችን ዋቢ በማድረግ አዣንስ ፍራንስ ፕሬስ ዘግቧል። በዚሁ ስብሰባ ላይ የምክር ቤቱ ቋሚ አባላት ሩሲያና ቻይና እንዲሁም ተለዋጭ አባሏ ህንድ በአገሮች ሉዓላዊነትና የውስጥ ጉዳይ ጣልቃ ገብነት ነው በሚል የታቀደውን ውሳኔ መቃወማቸውን የዜና አውታሩ ጨምሮ ገልጿል። አሜሪካ በሉዓላዊ ሀገራት የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ ሩሲያ ጥሪ አቀረበች። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ የአሜሪካ የውጭ ጉዳይ መስሪያ ቤት ቡድን በሀገራት የውስጥ ጉዳይ ጣልቃ ለመግባት የሚያደርገውን ጥረት ተቃውሟል። ቡድኑ በቃል ብቻ ሳይሆን በተግባርም በሌሎች ሀገራት የውስጥ ጉዳይ ጣልቃ ለመግባት የሚያደርገውን ሙከራ እንዲያስቆምም ጠይቀዋል። የውጭ ጉዳይ መስሪያ ቤት ቡድኑ የአጋሮችን ፍላጎት ከግምት ሳያስገባና ሳያከብር የሚወስነው ውሳኔ ተገቢ አለመሆኑን ነው ቃል አቀባይ ማሪያ ዛካሮቫ የገለጹት። ሩሲያ ከዚህ በፊትም ኢትዮጵያ ያካሄደችው የህግ ማስከበር ስራና አሁን ደግሞ የትግራይ ክልልን የመልሶ ማቋቋም ምዕራፍ የውስጥ ጉዳይ እንጂ የውጭ ጣልቃ ገብነት የሚያሻው አለመሆኑንም ደጋግማ ገልጻለች። ለአርቲስት ጥላሁን ገሰሰ አደባባይና ሐውልት ለመስራት የመሰረት ድንጋይ ተቀመጠ። በክቡር አርቲስት ዶክተር ጥላሁን ገሰሰ ስም አደባባይና ሐውልት ለመስራት የመሰረት ድንጋይ መቀመጡን የአዲስ አበባ ከተማ አስተዳደር አስታውቋል። ይህ የተባለው አሁን እየተካሄደ በሚገኘው ዝክረ አርቲስት ጥላሁን ገሰሰ የሙዚቃ ኮንሰርት ላይ ነው። የሙዚቃ ኮንሰርቱ በሸገር ወዳጅነት ፓርክ ውስጥ ነው በመካሄድ ላይ የሚገኘው። ኮንሰርቱ ቆሜ ልመርቅሽ በሚል በአልበሙ መጠሪያ ነው የተሰየመው። ምክትል ከንቲባዋ በአርቲስቱ ስም አደባባይና ሐውልት ለመስራት የመሰረት ድንጋይ መቀመጡ ሰውነቱ ህያው እንዲሆን ያደርገዋል ነው ያሉት። የመሰረት ድንጋዩ ከሸራተን ሆቴል ፊት ለፊት እንደተቀመጠም ገልጸዋል። ትግራይ የአክሱም ቄስ የተባለው ግለሰብና የፈጠረው ውዝግብ። ባለፈው ሳምንት አምነስቲ ኢንተርናሽናል ባካሄደው ምርመራ በትግራይ ክልል የተከሰተውን ጦርነት ተከትሎ የኤርትራ ወታደሮች በአክሱም ከተማ ሰላማዊ ሰዎችን መግደላቸውን የሚያረጋግጡ ማስረጃዎችን ይፋ ካደረገ በኋላ የማህበራዊ ሚዲያ ተጠቃሚዎች ኗሪነቱን በአሜሪካ ያደረገ ግለሰብ በሐሰት ራሱን የአክሱም ጽዮን ማርያም ካህን ነኝ በማለት ስለ ክስተቱ መረጃ ሰጥቷል ሲሉ ተደምጧል። የኢትዮጵያ መንግስትም የአምነስቲን የምርመራ ሪፖርት ተከትሎ ባወጣው መግለጫ ላይ እንደ መረጃ ምንጭ ሆኖ በአምነስቲ ሪፖርት ላይ የተጠቀሰው አንድ ግለሰብ እንደሚለው የአክሱም ቄስ ሳይሆን ቦስተን የሚኖር ግለሰብ ሆኖ ተገኝቷል ብሏል። የኢትዮጵያ ዜና አገልግሎትም በዚያ ዕለት ቄሱን አታላዩ ሲል ዘግቧል። ይኸው የመገናኛ ብዙሃን መቀመጫቸውን ኒውዮርክ ያደረጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባ ጴጥሮስ የተባሉ ካህንን ጠቅሶ በቪዲዮ ላይ የሚታየው ግለሰብ የቤተ ክርስቲያኒቱ ተከታይ አለመሆኑን ዘግቧል። አምነስቲ ኢንተርናሽናልም በበኩሉ ለቢቢሲ የዚህ ግለሰብ ቪዲዮ ላይ ምንም አይነት ተሳትፎ እንደሌለው አረጋግጧል። ታዲያ በትክክል የሆነው ምንድን ነው? ራሱን ቄስ ነኝ በማለት በሐሰት ያቀረበ ሳለ አክሱም ላይ የተሰራው ዘጋቢ ፊልም የማህበራዊ ሚዲያ ተጠቃሚዎች የአምነስቲ ሪፖርት በወጣበት አርብ ዕለት በዩቲዩብ ላይ ከተለቀቀው ዘጋቢ ፊልሙ ላይ የተወሰዱ ቅንጭብጭብ ቪዲዮዎችን ሲያጋሩ ነበር። የተወሰኑት ቪዲዮዎች ነዋሪነቱ አሜሪካ ቦስተን የሆነውን የሚካኤል በርሄን ምስል በመጨመር በሐሰት ቄስ ስለማለቱ ጽሑፍ ጨምረው አጋርተዋል። ይህንን ቪዲዮ ያዘጋጁት ሰዎች ግለሰቡ በአክሱም የደረሰውን ተጎጂ ታሪክ በድምፅ የተረከው ነው ሲሉ ይገልጻሉ። አክለውም ግለሰቡ የተጎጂዎችን ድምፅ እንዲሆን መፈለጋቸውንና ይህንንም በግልጽ ማስቀመጣቸውን ይናገራሉ። ሳይቆራ
ሲቆራረጥ በዩቲዩብ ላይ የተለቀቀው ቪዲዮ በመግቢያው ላይ የተጎጂዎቹ ታሪክ በሌሎች ግለሰቦች ተተውኗል ወይም ሪኢንአክትመንት የሚል መግለጫ ተካቶበታል። ይህ ማለት በቪዲዮ ላይ የሚታየው ምስልና የሚሰማው ድምጽ በትክክል የተጎጂዎቹ አይደለም ማለት ነው። ይህንን ዘጋቢ ፊልም የሚያስተዋውቀው አንድ ፖስተር ላይ የሚሆን ማሳሰቢያ በግልጽ ሰፍሮበት ይታያል። ይሁን እንጂ በማህበራዊ ሚዲያ ላይ ከሁለት ቀናት በፊት ዘጋቢ ፊልሙን ለማስተዋወቅ የተሰራጨው አጭር ቪዲዮ ላይ ግን ይህ ማሳሰቢያ አልተካተተበትም። የተወሰኑ ምስሎች ከታዩ በኋላ በቀጥታ ወደዚህ የአንድ ካህንን ታሪክ ወደ ተወነው ግለሰብ ያልፋል። ቄስ ወልደ ማርያም እባላለሁ። በህዳር ወር በአክሱም ጽዮን ማርያም ጸሎት ላይ ነበርን ሲል ይታያል ግለሰቡ። ልናስቆማቸው ግን አልቻልንም፣ ሁላችንም ላይ መተኮስ ጀመሩ ይላል። ሌላ ስፍራ ደግሞ ከዚህ ቪዲዮ ጀርባ ያለው ማን ነው? ቪዲዮ በዩቲዩብ ላይ የተለቀቀው በትግራይ ሚዲያ ሀውስ አማካኝነት ነው። ትግራይ ሚዲያ ሀውስ በትግራይ ጉዳይ ላይ አተኩሮ የሚሰራ የኦንላይን ሚዲያ ሲሆን ራሱን ለትርፍ ያልተቋቋመ ድርጅት በማለት ይገልጻል። ይህ ቪዲዮ ግን ፕሮዲውስ የተደረገው በመርሃዊ ዌልስ ቦግና ስታንድ ዊዝ ትግራይ የተሰኘ ቡድን መስራች በሆኑት ሉዋም ግደይና ራህዋ ግደይ ጋር በጥምረት ነው። በዚህ ቪዲዮ ላይ መርሃዊና ሉዋም ዳይሬክተሮች መሆናቸውም ተጠቅሷል። በዘጋቢ ፊልሙ ላይ እንደ ቄስ በመሆን የተወነውና በማህበራዊ መገናኛ ብዙሃን መነጋገሪያ የሆነው ሚካኤል ብርሃም በዘጋቢ ፊልሙ ላይ እንደ ቄስ በመሆን የተወነውና በማህበራዊ መገናኛ ብዙሃን መነጋገሪያ የሆነው ሚካኤል ብርሃም በዘጋቢ ፊልሙ ላይ የተሳተፉ ሰዎች ስም ዝርዝር ውስጥ ተካቶ ይታያል። መርሃዊ በኦንላይን ላይ በስፋት የሚንቀሳቀስ ግለሰብ ነው። ከተለያዩ እንግዶች ጋር በመሆንም በየሳምንቱ በቀጥታ በትግራይ ስላለው ግጭት ይወያያል። በታህሳስ ወርም መርሃዊ በርሄ ቋሚ እንግዳ በመሆን የሚቀርብ ነበር። መርሃዊ በፌስቡክ ገጹ ላይ ዘጋቢ ፊልሙ የተዘጋጀው ቦስተን በሚኖሩ የትግራይ ተወላጆች መሆኑን ጽፏል። ራሱንም ሲገልጽ የማህበረሰብ አደራጅ ወይንም ኮሚዩኒቲ ኦርጋናይዘር ብሎ ነው። ይህንን ነገር ግልጽ ማድረግ ያስፈልጋል። ሚካኤል በርሄ ቄስ አይደለም፣ እንደ ቄስ በመሆን የተወነ ነው ሲል ስለ ሁኔታው ለቢቢሲ አብራርቷል። ሆሊውድ እንዲህ አይነት ነገሮችን ሁሌ ይሰራል። ሆሊውድ ስለ ኢየሱስ ክርስቶስ ቪዲዮዎችን በመስራት መጠመዱን አታውቁምን? ኢየሱስ ክርስቶስን በመሆን ይተውናሉ፣ ነገር ግን አይደሉም፣ ትወና ነው። ሉዋም እንዳለችው ይህንን ቪዲዮ ያዘጋጁት ታሪካቸውን ለመናገር መንገድ ለሌላቸው ተጎጂዎች ድምፅ ለመሆን በማሰብ ነው። ቢሆንም ግን በመንግስትና በተቺዎች ግብረ መልስ መገረሟን አልሸሸገችም። ከመንግስት ወገን ይህንን አስተያየት የሚሰጡ ወገኖች የተመለከቱት ዘጋቢ ፊልሙን ለማስተዋወቅ የተሰራውን አጭር ቪዲዮ ብቻ እንደሚሆን እንደምታምን አክላ ገልጻለች። በተጨማሪም ማስታወቂያውን በማህበራዊ ሚዲያ ላይ ስናጋራ አርብ ለእይታ እንደሚበቃ ገልጸን ነበር። ስለዚህ በርካታ ሰዎች የሚጠሉንን ሰዎች ጨምሮ ምናልባት ሙሉ ቪዲዮው ያ ብቻ መስሏቸው ሊሆን ይችላል ብላለች። የማይክን ወይም ሚካኤል በርሄን ስክሪንሾት በማምጣት ልክ ቦስተን እንደሚኖር ቄስ አለመሆኑን እንደደረሱበት አስመስለው አቀረቡ። በጣም አስቂኝ አስተያየቶች አሉ። ልክ በጥይት ተመቶ በህይወት እንደተረፈና እንደሚናገር ያለ ራህዋ በማህበራዊ ሚዲያ ላይ ከተጠቃሚዎች እነርሱን በማካተት በርካታ አስተያየቶች እንደደረሳቸው ትገልጻለች። ካነበብኳቸውና ካሳቆኝ መካከል ቄሱን ቆዳውን ለመንከባከብ የሚቀባውን ምን እንደሆነ ትነግሩኛላችሁ የሚለው ነው። ይህ በጣም ነው ያሳቀኝ ትላለች። ከአምነስቲ ኢንተርናሽናል ጋር ግንኙነት ነበረው መርሃዊ። የእነሱ ዘጋቢ ፊልም የአምነስቲ ሪፖርት ከወጣበት ቀን ጋር መገጣጠሙ የአጋጣሚ ጉዳይ ነው ይላል። ወቅቱ በመግጠሙ ሰምሯል። ስለ አክሱም ጭፍጨፋ ሪፖርት እንደሚወጣ እናውቅም ነበር እና ቪዲዮን ለቀን ግንዛቤ እንፍጠር የሚለው ሀሳብ ብቻ ነው የነበረን ሲል አክሏል። የአምነስቲ ቃል አቀባይ ለቢቢሲ ከዘጋቢ ፊልሙ ጋር ምንም የሚያገናኛቸው ነገር አለመኖሩን አረጋግጧል። ኮኖር ፎርቹን ከቢቢሲ ለቀረበላቸው ጥያቄ አምነስቲ ኢንተርናሽናል እንደ ቄስ በመሆን ከተወነው ግለሰብ ጋር ወይንም ደግሞ ቪዲዮውን ከሰሩት ግለሰቦች ጋር ምንም አይነት ግንኙነት የለውም፣ በምንም አይነት ቪዲዮውን የተጠቀምንበት ወይንም ያጣቀስንበትም አጋጣሚም የለም ሲሉ መልስ ሰጥቷል። የማህበራዊ ሚዲያ ሴራ ተንታኞች ከእኛ ጋር አገናኝተው እስኪናገሩ ድረስና በሚገርም ሁኔታ የኢትዮጵያ ውጭ ጉዳይ ሚኒስቴርም ያንኑ ተቀብሎ እስኪያስተጋባ ድረስ ስለመኖሩም ምንም የምናውቀው ነገር አልነበረም። ራህዋ ግደይ እነሱ በዘጋቢ ፊልሞቻቸው ውስጥ ታሪካቸውን የተጠቀሙት ሰዎች ለአምነስቲ ምስክርነታቸውን ሰጥተው ሊሆን እንደሚችል ታምናለች። ነገር ግን ይህ በስራቸው ውስጥ ጥልቅ ጥናት ማካሄዳቸውን እንደሚያሳይ ገልጻለች። በእኛ ቪዲዮ ውስጥ ካለ ባለ ታሪክ ጋር ተመሳሳይ ታሪክ ያለው አይቻለሁ። ያ ማለት እኛ ጥናታችንን አካሄደናል፣ ቀድመን ነበር። እንዲሁም በትግራይ ውስጥ ምን እየተካሄደ እንዳለ እያንዳንዱን ነገር እየተከታተልን ነው ስትል ታክላለች። አሜሪካ ስለምንኖር ምስክር መሆን አንችልም፣ ነገር ግን ጥናት እንሰራለን። በስፍራው ካለ ህዝባችን ጋርም እጅና ጓንት ሆነን እንሰራለን ትላለች። ሉዋም ግደይ የእነርሱን ቪዲዮ ላይ ዘመቻ የተከፈተበት ምክንያት ትኩረትን ለማስቀየር እንደሆነ እንደምታምን ገልጻ፣ ነገር ግን የበለጠ ግፊት ሰጥቶናል ብላለች። የተከበራችሁ የኖ ሚዲያ ቤተሰቦች ለዛሬ ያስደመጥናችሁ አራት ዘርዘር ያሉ ጉዳዮች እነዚህን ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ድረስ የምንሰናበታችሁ እስከ ወደው መዳረሻ ድረስ አብራችሁን ስለቆያችሁ ምስጋናችንን በማቅረብ ነው። ሰላም።